የኢፌድሪ ውጭ ጉዳይ ሚኒስቴር የኢትዮጵያ ና ሱዳን ወቅታዊ ጉዳይን በተመለከተ ባወጣው መግለጫ በሁለቱ ሀገራት የሚከሰት ማንኛውም ግጭት የሁለቱን ሀገራት ወዳጃዊ ግንኙነትን አደጋ ላይ የሚጥል ነው ይህን ተከትሎም በሱዳን በኩል የሚደረግ የጦር እንቅስቃሴ በሱዳናውያን የደም ዋጋ የሶስተኛ ወገንን ፍላጎት ለማሳካት የሚደረግ ነው ብላ ኢትዮጵያ ታምናለች ብሏል ሁለቱ ሀገራት አዋሳኝ ድንበሮቻቸውን በተመለከተ ተወያይቶ መፍታት የሚችሉባቸው አማራጮች መጠቀም የሚችሉባቸው እድል ያለ ቢሆንም የሱዳን ጦር ክንፍ ግን yeah <laughs> መሰረታዊ የሆኑ አለም አቀፋዊ ህግጋትንና የግጭት አፈታት መርሆችን በምጣስ ከ2013 ዓ ህዳር ወር ጀምሮ የኢትዮጵያ ድንበር ጥሶ ገብቷል ብሏል ይህ ደግሞ የሁለቱ ሀገራት የድንበር ስምምነት በተለይም በድንበር ላይ ያሉ አርሶ አደሮችን ላለመፈናቀል የተደረገ ስምምነትን የጣሰ ነው ሲልም ነው በመግለጫው የተመላከተው ሱዳንና ኢትዮጵያ በመሀላቸው ያለውን የድንበር አለመግባባት ወዳጅነትንና ወንድማማችነትን በሚያስቀጥል መልኩ ለማካለል የሚረዳ ኮሚቴ አዋቅረው ቢሰሩም በሱዳን በኩል የኮሚቴውን ጥረት ችላ ማለት ይስተዋላል ለዚህም የሱዳን ጦር ድንበር ተሻግሮ ዘረፋ ማካሄዱ መኖሪያዎችን እና በሺዎች የሚቆጠሩ ኢትዮጵያውያንን በማፈናቀል አካባቢውን መቆጣጠሩን ማሳያ መሆናቸው ነው የተመላከተው የሱዳን መንግስት ድንበር አካባቢ የሚገኙ ኢትዮጵያውያንን ወራሪዎች ናቸው የሚል ሀሰተኛ ዩንጀላ መረጃዎችን በመንዛት ተጨማሪ መሬት መቆጣጠር የሚያስችለውን ስራ በመስራት ተጠምዷል ሲልም የውጭ ጉዳይ ሚኒስቴር ሚኒስቴር በመግለጫው ገልጿል ከሱዳን ጸባ አካሄድ ባሻገር ኢትዮጵያ ጉዳዩን በትዕግስት እየተመለከተችው መሆኑን ያመላከተው መግለጫው ራስን መከላከልን በተመለከተ ያላትን ህጋዊ መብት ባለመጠቀም ልዩነትን በጋራ ስምምነት ለመፍታት የምታደርገውን ጥረት እየቀጠለችበት መሆኑን አመልክቷል ዘላቂ በሆነ ወንድማማችነት የምታምነው ኢትዮጵያ በሱዳን ጦር እየተደረገ ያለው የሀገሪቱን ወንድማማችነትን የሚያጠለሽ እንቅስቃሴ የሁለቱን ሀገራት ብሎም የቀጠናውን ሰላም መረጋጋትና እድገትን የሚገታ ነውም ተብሏል በድንበር ወሰን አለመግባባትን ለመፍታት ሰላማዊ መንገድን እከተላለሁ ያለችው ኢትዮጵያ ሱዳንም ተመሳሳይ መንገድ እንድትከተል ጥሪ አቅርባለች የሱዳን ህዝብ የሀገሩ ጦር ከኢትዮጵያ ህዝብ ጋር ያለውን ግንኙነት በማሻከር የሶስተኛ ወገን ፍላጎትን ለማሟላት የሚያደርገውን እንቅስቃሴ እንዲከታተልም ኢትዮጵያ ጥሪ አቅርባለች ሱዳን ከኢትዮጵያ ጋር ያላትን የድንበር ቅራኔ በሰላማዊ መንገድ እንድትጨርስ የአፍሪካ ሀገራት እንዲሰሩም በመግለጫው ጥሪ ቀርቧል